ግን እናንተ ለምን ፎሎ አታደርጉኝም? ለምን ሰብስክራይብ አታደርጉኝም? ቆይ እኔ ሁሉ ጊዜ መለመን አለብኝ? ቆይ እናንተ አይደላችሁ እንደ ኢትዮጵያነት እኮ አብሮ ማደግ ነው፣ ኢትዮጵያነት እኮ መተባበር ነው፣ ኢትዮጵያነት እኮ ተካፍሎ መብላት ነው የምትሉኝ እናንተ አይደላችሁ እንዴ? ለምን በአፍ ብቻ ታደርጉታላችሁ? ፍቅር በተግባር ነው ይሉሻል እዚህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰቡ ነው። አስተያየታችሁን ኮሜንት ላይ ጻፉ። ያው ዛሬ ለአዳዲስ ዩቱበሮች የራሴን አስተያየት ላካፍላችሁ ነው የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው በጣም የተሰማኝን ነገር ነው የምነግራችሁ። እና ምንድን ነው ብዙ ጊዜ እኛ ትናንሽ ዩቱበሮች ቻናላችንን ለማሳደግ ብዙ ጊዜ ታላላቅ ዩቱበሮች እንዲሸርቱልን እንለምናለን፣ እንጠይቃለን። እንዲሁም ደግሞ እንደዚሁም ታላላቅ ዩቱበሮች ጋር ሆነን እንድንሰራ እና ቻናላችን በፍጥነት እንዲያድግልን እንፈልጋለን። ግን ማንም ሰው ለእኛ ምላሽ አይሰጠንም፣ ማንም ሰው አይሸርትልንም። በተለይ ደግሞ አንዳንዶቹ የሚመልሱ መስ ራሱ በጣም የሚደብር የሚዘገንን ምላሽ ነው የሚሰጡት ማለት ነው፣ በውስጥም ስንጠይቃቸው እና ስለዚያ ጉዳይ የተሰማኝን ነገር ልነግራቸው እወዳለሁኝ። እሱ ምንድን ነው፣ እኔ በፊት እውነት ለመናገር በራሴ የምተማመን ልጅ ነኝ። ቻናሌን ስከፍተው ማንም ሰው ሸርቶ ትልቅ ደረጃ ያደርሰኛል፣ ማንም ሰው ደግሞ ከጎን ሆኖ ያፈምሰኛል ብዬ አስቤ አይደለም። ያው በራሴ የቻልኩትን ያክል ምንም ፈተና ቢኖረውም ያን ነገር በራሴ ወጣዋለሁ ብዬ ነው የገባሁበት። እና አሁን ግን ያው ትንሽ አንዳንድ ሰዎች እከሌ የፈመሰችው እከሌ ሸርቶላት ነው እከሌ አስተዋውቆላት ነው ምናምን ስባል ብዙ ጊዜ ለመለመን እኔ ብሻለሁ በየኮሜንቶቹ በየቦታው ምናምን እየሄድ እንዲሸርቱልኝ ሰብስክራይብ እንዳደርጉኝ በቲክቶክም እየገባሁኝ እለምናለሁ። እና ያ ልመናዬ ግን ምንም ያው ጥቅም ምንም ጥቅም አላገኘሁበትም። እስካሁን ድረስ ምንም አይነት ምላሽ አላገኘሁበትም፣ ማንንም ለምኜ ማለት ነው። እና ስለዛ ነገር የተሰማኝን ሳካፍላችሁ ምንድን ነው አንዳንድ ጊዜ ከመለመን ይልቅ ለምን ከራሳችን ጋር እልክ አንያያዝም? ከራሳችን ጋር ግብ ግብ አንያያዝም? እኛ ጠንክረን ከሰራን እሳቸው የደረሱበት ደረጃ እንደርሳለን ብለን ብናስብ ከመለመን ይልቅ ለራሴ የተሻለ ነው ብዬ አሰብኩኝ። ምክንያቱም እኔ እስካሁን ድረስ አንድ ነገር እሰራለሁ ብዬ የፈጣሪም ፍቃድ ሆኖ ፈጣሪም እየተጨመረበት ያ ነገር ሳይሳካልኝ ቀርቷ አያውቅም። ለምን እንደው ታውቃላችሁ፣ በጣም እልከኛ ነኝ። ከራሴ ጋር እልክ እያያዛለሁ፣ ከራሴ ጋር ግብ ግብ እያያዛለሁ። ያንን ነገር የጀመርኩትን እፈለግኩበት ደረጃ እስካላደረስኩ ድረስ ወደኋላ አላፈገፍግም። እና ፈጣሪም የፈጣሪ ማገዛ ሆኖ አንድ ነገር አስቤ ያ ነገር ላይ ሳልደርስ ቀርቼ አላውቅም። አሁንም ከመለመን ይልቅ ራሳችን ጋር እልክ ተያይዘን የቻልነውን ያክል ምንም ፈተና ቢገጥመንም ምንም መጽዋት ቢያስከፍለንም የቻልነውን ያክል ድረስ መጓዝ አለብን ብዬ ስላመንኩ ነው። እና በጣም ያው የተናደርኩበት ነው። እና እንደውም አሽሩካና ዩኒማኛ በሰብለ ፔጅ ላይ የተናገሩትም ሰምታችሁ ከሆነ ያው የማንንም ሸርቶ የሚሏቸው ሰዎች በጣም እያስመረሯቸው እንደሆነ፣ ማንም ሰው ደግሞ ራሱን ችሎ ማደግ እንዳለበት ብዙ ሰዎች ይናገራሉ። ለምን ራሳቸውን ችላቸው አታርጉም? በእርግጥ እኔ አንዳንድ ጊዜ የሚሰማኝ ስሜት አለ። እሱ ምንድን ነው፣ ስለ ኢትዮጵያ ስለ ሀገራችን ስናወራ የቲክቶክን ቪዲዮ አለ፣ እሱን አሳያቸዋለሁ የሰራሁት። ስለ ኢትዮጵያ ስናወራ እኛ እኮ አብረን ማደግ ባህላችን ነው እንላለን። እኛ ተካፍሎ ማብላት ባህላችን ነው፣ አብሮ ማደግ መተዛዘን ምናምን ምናምን ነገር በቃ ባህላችን ነው፣ ኢትዮጵያዊነት ነው እንላለን። ግን ይህ ውሸት ነው። አዎ አብሮ መብላት በአንድ ትሪ ላይ በአንድ ሰሃን ላይ አብሮ መብላት ባህላችን እንደሆነ አውቃለሁ። ከዛ ውጭ ግን አንዱን ከአንዱ ማገዝ በአብዛኛው ጸባይ ላይ አታዩበትም። እንደውም በተቃራኒው ሀበሻ ምቀኛ ነው፣ አንዱን ለአንዱ የሚያስድ ሰው ነው እንጂ እኔ ያገኘሁትን ጓደኛዬን የደረስኩበት ጓደኛዬ
እና አንዱ ደረሰበት ሌላው እንዲደርስ አይፈልጉም። በርግጥ አንዳንድ ሰዎች ይኖራሉ፣ ሁሉንም በአንድ መጨፍጨፍ ከባድ ነው። መጥፎ ሰው እንዳለ ሁሉ መልካም ሰዎች እንዳሉ ግልጽ ነው። ግን እንደ አብዛኛው ከተወሰደ እንጃ፣ ብዙ ጊዜ በትላልቅ ዩቱበሮች ካያቸዋቸው ቢያንስ አንዳንድ ጊዜ መልካም ንግግር ሰደቃ ነው ይባላል። መሸረት እንኳ ባይችሉ መልካም ምላሽ፣ ጠንክራችሁ ስሩ፣ እናንተ ጠንክራችሁ ከሰራችሁ እኛ ደረስንበት ቦታ ትደርሳላችሁ ምናምን ብሎ መልካም ንግግር መናገር ጥሩ ነው። አንዳንዶቹ ግን ጭራሽም ሸርቶ አትበሉኝ፣ እንደዚህ አትበሉኝ። ቢያንስ እኔ ቀጣይ ቪዲዮ ሰራለሁኝ፣ ምክንያቱም በውስጥ ያናገርኳቸው ትላልቅ ዩቱበሮች አሉ። እሳቸው የሰጡኝ ዘግናኝ ምላሽ እና አሳፋሪ ምላሽ አለ። ማለት በሚዲያ ላይ ስናያቸው ጥሩ ይመስላሉ፣ በውስጥ ስናናገራቸው ግን ሌላ ሰዎች ናቸው። አንዳንዱ ደግሞ መሸረት እንኳ ባይችሉ ያበረታቷቸዋል፣ እሱ ደግሞ ትልቅ ነገር ነው። አንዳንዱ ደግሞ ጭራሽም አያገባኝም ብለውም የሚዘጉም አሉ እና እሱ ምንድነው ግዴታቸው አይደለም። ነገር ግን ብዙ ጊዜ የምናየው ነገር ነው። እኛ ኢትዮጵያዎች መተጋገዝ ባህላችን ነው፣ አብሮ ማደግ ባህላችን ነው ምናምን ይላሉ እና ውሸታሞች ናቸው። ይሄ ውሸት ነው። ኢትዮጵያ ላይ መተጋገዝ፣ አብሮ ማደግ ምናምን ባህላችን ነው፣ አይሰራም። ምናልባት ከተፈጥሮ የተሰጣቸው መልካም ጸባይ እና የሌላው ደስታ የሚያስደስታቸው የሌላው ሀዘን ደግሞ ውስጣቸውን የሚቆረቆራቸው ሰዎች ሊኖሩ ይችላሉ። ነገር ግን እንደ ባህል ከተሄደ እንደ ኢትዮጵያነት ከተሄደ ምቀኛ ናቸው፣ ሀበሻዎች ማለት ነው። ይሄ እውነቱ ይሄ ነው። እና ልላቸው የምፈልገው ብዙ ጊዜ ማለት እኔም ለምኜ ምንም ያመጣሁት ነገር የለኝም። በእርግጥ እኔ እንደነገርኳችሁ በፊት ራሴን ችዬ እሰራለሁ የምል ሰው ነኝ እንጂ ሌላውን ለምኜ እለወጣለሁ እቀየራለሁ የምል ጭራሽም አድርገውም አላውቅም። ግን አሁን በጣም እኔ እንጃ ለራሴ ራሴን ስጠይቅ ምን እየሆንኩ ነው? ለምንድን ነው የምለምነው? ፈጣሪ ካለ ራሴ ሰርቼ ራሴ አድርጋለሁኝ፣ ካላለ ደግሞ ፈምሼም ይሄን ነገር ላልቀጥልበት እችላለሁኝ። ስለዚህ ፈጣሪ እስካለ ድረስ ራሳችን ጋር ልክ ተያይዘን እሳቸው እደረሱበት እንደርሳለን። እኛ ከጠነከር ከበረታን እሳቸው ይቅርታ፣ እየተደወለ እያስወጣ እያቋረጠኝ ነው እና ከራሳችን ጋር እልክ ተያይዘን እኛም ማንንም ሳንለምን ራሳችን ጠንክረን በርትተን ሰርተን እሳቸው እደረሱበት ደረጃ የማንደርስበት ምንም ምክንያት የለም። ምናልባት የሁላችንም ችሎታ የተለያየ ሊሆን ይችላል። እሳቸው አንዱ የፖለቲካ፣ አንዱ የስድብ፣ አንዱ ደግሞ የምግብ፣ አንዱ የግጥም፣ አንዱ የተለያየ አይነት ነው። እኔ ላይ ያለው እናንተ ላይ የለም፣ እናንተ ላይ ያለው ደግሞ እኔ ላይ አታገኙትም። ሁሉም ግን የራሱ የሆነ ችሎታ አለው። በዛ በችሎታው ጠንክሮ ከሰራ ነገሮችን ካስተካከለ የማይፈምስበት ምንም ነገር የለም። ምናልባት ጊዜ ሊፈጅ ይችላል፣ ሊዘገይ ይችላል። ምክንያቱም እሳቸውም እዚህ ደረጃ ሲደርሱ ልክ እንደኛው ትንሽ ተነስተው ነው እዚህ ደረጃ ለመድረስ እና እንደዛ ብለን አስበን ራሳችንን እያበረታታን ጠንካራ ሆነ መስራት ነው እንጂ ሌላ ቀርቶ ተመልካቾች ብዙ ጊዜ ትናንሽ ዩቱበሮችን እንትን አይሉም፣ ምንም አያግዙም። ምንም እንኳ ጥሩ ነገር እኔ ብዙ ጊዜ ከኛም በታች አሉ 100 ሰብስክራይብ ያላቸው ልጆች አሉ። አሁን እሳቸው መልካም ነገር ከኛ መልካም ነገር ሰርቶ ታያቸዋላችሁ። ግን እነዛን 100 ሰብስክራይብ ያላቸውን መልካም ነገር እንኳ ቢሰሩ የሚያይላቸው የለም። ነገር ግን ትላልቅ ዩቱበሮች ደግሞ ምንም ነገር አምጥተው ሲያቀርቡላቸው አብረው ተላቅ ቤት ነው የሚያጨበጭቡት። ይህ ማለት እንደውም ሀበሻ የሚያጨበጭበው ለሀብታም እንጂ ለድሀ አይደለም የሚባለው ነገር እዚህ ጋር ይሰራል። ብዙ ጊዜ ምንም ስድብም ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ትላልቅ ዩቱበሮች ጋር እንደምታዩት እንትን ይላሉ። ተናናሽ ዩቱበሮችን ግን ቢያዩላቸው እንኳን ሰብስክራይብ ያደረጓቸው። እንደውም ከዩቱበሮች ይልቅ አሁን የሚዲያ ተከታታዩ በጣም አሳፋሪ ሰዎች ናቸው። ኮሜንት ላይ እንኳን ጽፈውላቸው ብዙ ጊዜ ተናናሽ ዩቱበሮች ቢያንስ ተናናሽ ዩቱበሮች መሆናቸውን እያዩ ማበረታታት ነበረባቸው። እነዚህ ሰዎች ጥሩ ነገር ካቀረቡ፣ ለሀገር ሰላም ፍቅር ካቀረቡ ከሚሳደቡት ዩቱበሮች ይልቅ ለእሳቸውም በጭንቅላታቸው ጥሩ ነገር የሚማሩበት
ፍቅር ሰላም የሰፈነበት ቻናል ነበር። ያንን እነዛን ሰዎች ያዩ ሰብስክራይብ ያደረጉ መተባበር ሲገባቸው እነዛን ባልሰማላሽ ይላሉ። ትላልቆቹ ጋር ስድብና በሃይማኖት ተለቃ ገብነት ፖለቲካነት እየሄዱ ያዳምጣሉ ማለት ነው። እና በጣም እሱ ነገር በጣም ትንሽ ያሳዝናል። ብቻ አሁን መምላችሁ በርቱ፣ ጠንክሮ ከተነከራችሁ ፈለግንበት ደረጃ እንደርሳለን። ጊዜው ይዘገያል እንጂ ዋናው ነገር ተስፋ መቁረጥ የለብንም። ስራችሁን በርትታችሁ ስሩ። እናንተ ስራችሁን ካሳመራችሁ ወደፊት ቀስ በቀስ የምትፈልጉብን እና በርቱ፣ ጠንክሩ። ጠንክረን ከሰራን ፈለግንበት ደረጃ እንደርሳለን። እና ጭራሽ አሁንማ ዩኒማኛና አሽሩካ እንድትናገሩ ከሆነ በክፍያም የውጭ ሀገር ዜጎች የሚያሸርቱት በክፍያ ይህ ዙሩ ዳርዳር እያሉ ነው። ምንድነው ክፈሉንና እንሸርትላቸዋለን መሰለኝ ነገሩ። እና እኛ ደግሞ ላልመጣ ዶላር ብራችንን አውጥተን አንከፍልም። ገና ይሳካ አይሳካ ላላወቅነው ነገር ገንዘብ አውጥተን ከፍለናቸው ሸርቱልን አንላቸውም። እና የውጭ ሀገር ዜጎች ሲሸረትላቸው በገንዘብ እየከፈሉ ነው ምናምን እያሉ ሶስቱም ተመካክረውበት አስበው ነው መሰል ሳቤዳም አሽሩካም ዩኒም የመጡት ማለት ነው። ምንድን ነው እቺ ለእኛ ትምህርት ናት፣ እንድንሸርትላችሁ ከፈለጋችሁ ክፈሉን ነው መሰል። እና ትክክለኛ ዶሮ መምጣቱን ሳናውቅ ሸርቱልን ብለን ለምንስ እንከፍላለን? ሲጀመር በራሳችን ተጠናክረን የፈመስነው ነገር ይሻላል። ብዙ ጊዜ ሸርቱልን ብለን እንኳ የተሸረታላቸው ሰዎች እንኳ ከአንድ ቪዲዮ በላይ ለሁለተኛው ቪዲዮ ሲሰሩ የመጀመሪያው ያላቸው ቪውን ነው የሚያገኙት። የመጀመሪያው የሚያገኙ ቪው ከሆነ ሁለተኛም ከተሸረተ በኋላ አንድ ቪዲዮ በደንብ ይታይላቸዋል። በሁለተኛ ጊዜው ግን ሌላ ቪዲዮ ሲሰሩ እነዛ ሰዎች ይመስለኛል ሰብስክራይብ ያደረጓቸው መሰል መልሰው እንኳን አያዩላቸውም። ስለዚህ በራስ ስራ መተዳደግን የሚያክል ነገር የለም። ሲጀመር ተሸርቶም ይሄን ያክል እንትን ያለ ነገር የለም። እና ከፍለንም ደግሞ አናሸርትም። እንኳ አይደለም ሙቀት ነው የገፋ እንኳ አይደለም ይቅርና ከፍለን ልናሸርት ይቅርና ለዩቱብ ብለን ብዙ ወጭ ማውጣት የለብንም። ነገሮች ተሰካክተው ዶላሩ እስከመጣ ድረስ በትዕግስት መጠበቅ ነው እንጂ እንኳን ለሚሸርት ሰው ልንከፍል ይቅርና ሌላም ወጭ ማውጣት የለብንም ማለት ነው። እና በራሳችን ስራ ከራሳችን ጋር ልክ ተያይዘን እኔ በጣም ነው እውነት ያውም አሁን ትንሽ እንትን ብያለሁ፣ ግን በዚህ ሁለት ቀን በጣም ከራሴን ስጠይቅ ነበር። ለምንድን ነው የምለምነው? ለምንድን ነው የራሴን ስራ የቻልኩትን ለማላቀርበው? እና ጠንክሬ ከሰራሁ እሳቸው ደረሱበት ደረጃ መድረስ ጊዜ ሊፈጅ ይችላል። ምክንያቱም እሳቸውን በአንድ ጊዜ ፌመንስ አልሆንም ማንም ሰው። እና ለምን እለምናለሁ እያልኩ ራሴን በጣም ነበር የተናደርኩ። ምክንያቱም የምናገሩት ቃላት ራሱ ልብ የሚሰብር ነገር ነበር። ብዙ ዩቱበሮች ለምን ሸርቱ ትሉናላችሁ? እናንተ ቻናላችሁን የከፈታችሁ እኛ እንድንሸርትላችሁ ነው እንዴ? እኛ ሰው ያግዘናል ብላችሁ ነው እንጂ በራሳችሁ ኮንፊደንስ ከሌላችሁ ለምን ከፈታችሁ? ምናምን የሚሉ ስሜታችሁን የሚጎዳ ነገር የሚናገሩ ሰዎች አሉ። ብቻ እሳቸውንም ፈጣሪ ይቅር ይበላቸው። ማለት የሰውን ስሜት መጉዳት ትክክል አይደለም። ካዘኑ ቢሸርቱልን፣ ካላዘኑ ካልቻሉ ቢያበረታቱን፣ አብሽሩ ከጎናችሁ ነን ቢሉ ጥሩ ነበረ። እና በራሳችን ጠንክረን እንስራ እላለሁኝ። ስትፈልጉ ደግሞ ተከታታዩ ሰብስክራይብ አድርጉ። ተመቻችሁም ተውት።